يبودا فلتيكا بيينبر ما نو بوداو زي اثيوبيا فلتيكا است منالبات يزي دردر انغدي مچرشاو بايتاوقم انانت ليلام سغات علاچو كزي ترا 7 مرچا بستقر نصاب فتاوي ينبر يمرچال نبر اورومو بدي سيفس ينبرو لالافوت 50 متات سينسو يتسقلبت سنت وطات يتكلاشبت يتجدلبت يتسقلبت ብዙ ጥያቄዎች አሉ። ለምሳሌ ኦሮሚያ ማነው የኦሮሚያ ከገዩ ፓርቲ ውጪ የተወዳደረ? ገዩ ፓርቲ እኮ ኦሮሚያ ላይ ከራሱ ጋር ተወዳድሮ ተመረጥኳል። ኦሮሚያ እንግዲህ የህዝብ ስፋትና ብዛቱን ታጋለ። ከዛ ትግራይ መጀመሪያ ነው ጫውታው ስታልገባ። ምርጫው ስታልገባ። በአንድ በኩል የምርጫ ቦርድ አለ በአንድ በኩል ተመንጃ አለ ያንን በሱ ምርጫ በለ በኢትዮጵያ ህዝቦች ላይ ቲያትር ተሰራና ነው ምርጫ ተላለ። سراويتون جمرو، پوليسون جمرو، فدرال، اكبابي پوليس، ميليشيا، بروكاسي كلهم بتيوبيا وستيالو تقوامات فرد بيتون قوان باند بودن قدر ترسرناك فرد بيت سوست كيزي لقوات جوان سوست كيزي نزانا جوغلو لقوات الفا دامي عليهم اندو پوليس پوليس ما انهم يازو فرد بيت كالعززي پوليسي باند اگر وست هكي بلانت هكي بلو جاواتا كينو ميو ምርጫ ሲመጣ ደግሞ ተመንጃው ባንድ በኩል ምርጫ አስፈጻሚዎች በሌላ በኩል ይሰለፋል። ሌላው አስፈጻሚ ይባላል ያው የተፈለገው ተመረጠ። እዚህ ሆነን ከምንደበደብ ከምንደረብ ከምንሰቃይ ከምንከምን ጫካ ሄደን ድላችን እንመክራለን ብሎ ይሄዳል። ወደ ጫካ እየገፋችሁ ሰው ገባ መንግስት ወደ ጫካ እየገፋ እኛን ይከሳል። ግን ሰው ለምን እንደሚሸፍት ለምን ጫካ እንደሚ ዋናው መንስኤው መንግስት መሆኑን እናቃለን። እናንተ ደግሞ በመግለጫችሁ ባለፈው ያወጣችሁ መግለጫ መንግስት እንደዚህ አይነት ጥቃቶችን እንደማያካሂድ በተለይ እናንተን አባላት ላይ ጥቃት እንደማያካሂድ ኦሮሚያ አካባቢ ህዝቡ ላይ ትላይ ተጽኖች እንደሚፈጠር ነው። እንዴት ነው ይሄን ነገር ይሁን እንጂ የጽንፈኝነትን አስተሳሰብ አመጥተዋል በሚል ብዙ ነቀፈታ ያቀረበበት ጀዋር እናንተ ፓርቲ ውስጥ ከገባ በኋላ ነው። እንዴት ነው የርሶን አስተሳሰብ ቀይሮታል የሚል ነው? እንደውም ራሱ ጽንፈኛው አንተን መልሶ ጽንፈኛ ካለ እኔ እስከማውቀው ድረስ ለምሳሌ አሁን ጓልን በጽንፈኝነት የሚከሱ ሰዎች አብረው ነበሩ። ፈረንጆች ዳያሎግ ኦፍ ዲፍ ይሉታል። ይዶንቆሮቹ ዶንቆሮ የራሱን ነው የሚያወራው እንጂ አንዱ የሌላ የራሱን ያወራል ያኛው የራሱን ያወራል አይስማው አንዱ ሌላውን አይሰማም። ነብያችን ለምን ነካችሁ ብሎ እኛን ቢከሱ ነበር። አሁን ደግሞ ነዛው ተመልሶ ጭራቅ ኢትዮጵያን እየገዛ ነው ብሎ ደግሞ የሚሰብኩ አሉ። ምን ታደርጋለህ? ኢትዮጵያ ውስጥ የሙዳ ፖለቲከኞች ስለበዙ እኛን አጉል ስም ሰጥቶናል። ፖለቲካ ፕሮግራማችን እሱ ነው የሚዳኛ። ይህ መንግስት የኦሮሞን ህዝብ መጥቀም እንቅስቃሴ ወይም ዝንባሌ እንዳለው ነው ተያይዞ የሚነሳው። ከአማራ አካባቢ የምንለው አካባቢ ይልቅ የበለጠ የተጎዳው ጦርነት የተካሄደበት ምስቅልቅሉ ያወጣ የኦሮሚያ አካባቢ አንተ ነብይ የሚለውን ብቻ ሳይሆን በአንተ ላይ ጥምጣሬ ያላቸውንም ለማስተናገድ ሞክሩ። ስልጣን የያዘው መንግስትም ብለህ ተጠግተህ ግፋ በለው ካልከው መጨረሻ ላይ አንተንም መልሶ ሊገፋ ይችላል። አብዛኛው ኢትዮጵያዊ የኔ ነው የሚለው መንግስት መፍጠር መቻል አለበት። እነዚህ ሶስቱ ካልተሳኩልን ኢትዮጵያ የምትባለው ሀገርም እንደ ሀገር መቀጠሏን ይጠራጠራል። ተናስተልኝ የኛ ቲቪ ተከታታዮቻችን እንደምን ከርማችኋል? እንደምን ሰንብታችኋል? ዛሬ አንድ እንግዳ ይዘንላችሁ ቀርበናል። በርግጥ እንግዳችን በተለያዩ መድረኮች ላይ በተለያዩ የፖለቲካ ግስቃሴዎች በማድረግ የሚታወቁ ወይም የፖለቲካ አመራር ናቸው። ፕሮፌሰር መራራ ጉዲና ለረጅም ዓመታት በአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስ መምህርነት ያገለገሉ ናቸው። እንዲሁም በተለያዩ የፖለቲካ ፓርቲዎች በአመራርነት እንዲሁም በዋና ስራ አስኪያጅነት ሊቀመንበርነት ያገለገሉ ነው። ካለፉት 12 ዓመታት ደግሞ በኦፌኮን የኦሮሞ ፌዴራሊስት ኮንግረስ ዋና ሊቀመንበር በመሆን ያገለገሉ ይገኛሉ። ለረጅም ጊዜ እንግዲህ ከሚዲያ ጠፍተዋል። በሚዲያ አይታዩም እንደ ድሮ እንደ ልብ ነበር የምናዩት። ከቅርብ ዓመታት ወዲህ ግን ብዙ ጊዜ አይታዩም። ምንድነው ችግሩ? መንግስትም ብዙ እንዳይከፋብን ብለን ከሚዲያ ከምናምን የሚሸሽበት ሁኔታ አለ።
መንግስቲ ላላ ማስከፋት ማለት ነው። ምናልባት እርሶ እንግዲህ በአብዛኛው ጊዜ በተለይ በቀደመው መንግስት በኢህአዴግ ጊዜ የኦሮሞን ፖለቲካ ከዳር ወደ መሃል በማምጣት ይታወቃሉ ወይም በመቻቻል በመነጋገር እና ተቀራርቦ በመወያየት ነው እርሶ ማንነት ጎልቶ የሚታወቀው። በአብዛኛው እንደውም ኦሮሞ ባልሆኑ ሰዎች እርሶ ተወዳጅ እንደሆኑ ይታወቃል። ነገር ግን ካለፉት 3 አመታት ወይም 4 አመታት ወደዚህ ፕሮፌሰር መራራን በጽንፈኝነት የመፈረጅ ሁኔታ ነው በብዛት እንደውም እርሶን በይፋ የሚተቹ በማህበራዊ ሚዲያ እንዳሉ ይታወቃል። እርሶም ሳያዩት አይቆሩም መቼም። እንዴት ነው በእርግጥ እርሶ ከዛ ቀድሞ ከነበሩት የፖለቲካ አመለካከት ተወዳጅነትን ካመጡበት ወደዚህ ወደ ጽንፍ ፖለቲካ ወይም ወደ ኦሮሞ ብሔርተኝነት መጥተዋል ወይ? እኔ መጀመሪያው ነው ከቤት ሲንወጣ በኢትዮጵያ አንድነት ላይ ድርጅታችን ጥያቄ አልነበረው። አሁንም ቢሆን በኢትዮጵያ አንድነት ላይ ድርጅታችን ጥያቄ የለው። ለሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ ተፈጠረ ነው። አንዳንድ ጊዜ ራሳቸው ፖለቲካ አልተሳካላቸው፣ አንዳንድ ጊዜ ደግሞ ለራሳቸው ገበያ ሲሉ እንዲህ ተለወጠብን እንዲያደረገብን የሚሉ ብዙ አሉ። እኛ ግን መሰረታዊ የድርጅታችን አቋም ዲሞክራቲክ ኢትዮጵያ ተፈጠረ ነው። ሀቀኛ ፌዴራሊዝም ፌዴራላዊ ስርዓት ይፈጠረ ነው። ከዛ በአቋማችን ምንም አዲስ ነገር የለም። ግን አንዳንድ በራሳቸው መንገድ ብዙ መንገድ የተጓዙ የፖለቲካ ኃይሎች በራሳቸው በዛ ደረጃ አንተም ከነሱ ጋር እንዲትሄድ ይፈልጋሉ። እሱ ደግሞ ለእኛ እኔም በግሌ ለአጠቃላይ ሀገሪቷ ፖለቲካ መልካም አይደለም፣ አይጠቅም። ምናልባት እንደሆነ እኔ ይህንን ለመግለጽ ደባል አንድ ጊዜ መጽሐፍ ሲጽፍ የቡዳ ፖለቲካ ብዬ ነበር። ማን ነው ቡዳው እዚህ ኢትዮጵያ ፖለቲካ ውስጥ? እና እነዛ የሚፈርጁ ሰዎች ወይ ሁላችንም ቡዳ ነን ወይም ራሳቸው ቡዳ የሆኑ እና ቡዳውን መለየት ኢትዮጵያ ፖለቲካ ውስጥ በጣም ያስቸግራል፣ በጣም ያስቸግራል። በተለይ የዶክተር አብይ ዘመን ደግሞ ምንድነው ትልቁ ችግር የጀመረብን? ድሮትዝ ካላችሁ በደርግ መጀመሪያ ዓመታት አካባቢ አብዮቱ ሲመጣ ገበሬ ለማለት ስድብ ስለመሰለ ገበሬ ከማለት አርሶ አደር ይባል ነበር። ሰራተኛ ምኑም ደግሞ ትንሽ እንትን ስሙ ትንሽ እንትን ስለሆነ ወዛደር የሀፓና ሜሶን አልተስማማ ወዛደር ላባደር እያል ትንሽ አዲስ ቃል አዲስ ከፍ ያለ ነገር። ከዛ በኋላ ደግሞ ቅርብ ጊዜ አርብቶ አደር ዘላን ከማለት ስም ስለሆነ አርብቶ አደር የሚባል ነገር መጣ። አሁን ደግሞ በብዛት የመጣው አውርቶ አደር ነው። መንግስት የሚያሰማራቸው ለአሶሲቭ እና ብዙ ጭንቀት የሌለባቸው ለራሳቸው ገበያ ስሉ ለራሳቸው እንትን ስሉ ይህንን ቡዳ ፖለቲካ የፈለጉትን ሰው ይሳደባሉ፣ የፈለጉትን ሰው በፈለጉት መንገድ እና ደረጃ ይመድባሉ። ደረጃ መዳቢዎች ይበዙ። እንደሚታወቀው ፓርቲያችሁ ኦሮሞ ፌዴራሊስት ኮንግረስ በቅርቡ መግለጫ ወጥቷል። ሰላም ለተጠማው ህዝብ ሰላም እንዲሰጡ በቀጣይ የድርድሩ ሁኔታ በተሳካ ሁኔታ እንዲካሄድ ነው የእናንተ ምኞት። ምናልባት የዚህ ድርድር እንግዲህ መጨረሻው ባይታወቅም እናንተ ሌላም ስጋት አላችሁ። አሁን ኦነግ ትጥቅ የመፍታት ሁኔታ በመንግስት በኩል ጥያቄ ቀርቧል የሚል ነው። መንግስት አንተ ምን የሚሰማው ከመንግስት አካባቢ የሚገኘው አንዳንድ የመረጃ የምናገኛቸው መረጃዎች የሚያሳዩት መንግስት ጠመንጃ አስቀምጦ እጅ ሰጥቶ ወደ ሰላማዊ ኑሮ እንዲመለሱ የሚል ብዙ ነገር ደጋግሞ ይናገራል። እነዚያ ደግሞ ላለፉት 50 ዓመታት የኦሮሞ ህዝብ የመብት ትግል የተጓዘበት ያነሳቸው መሰረታዊ ጥያቄዎች አሉ። በተለይ ራስን የማስተዳደር ጥያቄ የማይመልስ ድርድር ይዞ መምጣት አይችልም። እጅ መስጠት ነው የሚሆነው ለነሱ። ስለዚህ መንግስት ያ ደግሞ በምን ተአምር ወይም በምን ማጂክ ፎርሙላ ስራ ላይ ይውላል ብለህ ብትጠይቅ ደግሞ ራስን በራስ የማስተዳደር
መቼም ያው ሰው ወይም ህዝቡ የፈለገውን መሪ ወይም መሪዎችን የመምረጡ ሙሉ መብት ማግኘት አለበት። ያንን ሙሉ መብት ግን ለህዝቡ ለመስጠት እንደሚታወቀው ከንጉሱ ዘመን ጀምሮ ላለፉት 70 ዓመታት ምርጫዎች ሲካሄዱ ነበር። በጅምላ ግን ከ97ቱ ምርጫ በስተቀር ነጻ ፍትሃዊ የነበረ ምርጫ ነበር። ወይም በሌላ ብዙ ጊዜ ነው የሚጠቀመው ቋንቋ ቅርጫው እንኳን ሊሆን የሚችል የ97ቱ ምርጫ ነበር። ከዛ ውጪ መሆን አልቻለም። ስለዚህ ገና 3 ዓመት ተጠብቃችሁ ከዛ በዛ ነጻና ፍትሃዊ ምርጫ ይኖራል እስከዛ ተመልሶ አስቀምጡ እስከዛ እንዲያድርጉ የሚለው ከመጣ ያስቸግራል። እሱ ላይ ነው ትልቁ ስጋታችን። መንግስት ድልድይ ሊሆን የሚችል ወደዛ ወደ ነጻና ፍትሃዊ ምርጫ ለመውሰድ የሚችል አብዛኛው ኢትዮጵያዊ የኔ ነው የሚለው መንግስት ይፈጥራል ወይ? ለመፍጠር መንግስት ሬድ የጋራ መንግስት የሚባል ነገር አንዳንድ ጊዜ ሽግግር መንግስት የሚባለው በጣም ይጠላሉ ይፈራሉ። ግን የጋራ መንግስት የአንድነት ብሔራዊ አንድነት መንግስት መፍጠር መንግስት ዝግጁ ነው የሚለው ያጠያይቃል። ምክንያቱም ብዙ ሀገሮች እንዲህ አይነት ቀውስ ውስጥ እንዳውም የኢትዮጵያ ቀውስ ይቅርና ትንሽም ሀገሪቷ የመናጋት ሁኔታ ሲፈጠር ወደ ብሔራዊ አንድነት መንግስት ሁሉም የፖለቲካ ኃይሎች የሚሳተፉበት መንግስት ውስጥ ይገባሉ። እና የኢትዮጵያ ትልቁ ችግር ቅድም እንዳልኩት ገዢው ክፍል የሚባለው ምርጫም ብሎ ያው ላለፉት 70 ዓመታት እንደነገርኩ በኢትዮጵያ ህዝቦች ላይ የፖለቲካ ድራማ ይሰራል። የሚያስተማምን ነገር የለም። እዚህ ላለው ነው ቢሆን ጠመንጃ ያላቸው ጠመንጃ አስቀምጠው የሚያስገባ ሳይሆን አይነት ግፊት ይቀርና እዚህ ላለው ነው ቢሆን በቂ የሆነ የፖለቲካ ሜዳር የለንም፣ አልተሰጠንም። ስለዚህ በእንደዚህ አይነት ሁኔታ ኢትዮጵያ የተለመደው እጅ ስጥና እኔን የሚሰጥህን ተቀበል አይነት ነገር ከሆነ የኢትዮጵያ መንግስት ጥያቄ፣ እነዛ ደግሞ የለም ከቤት የወጣንበት በተለይም ብዙ ደም በኢትዮጵያ በኦሮሞ ምድር ሲፈስ የነበረው ላለፉት 50 ዓመታት ስንት ሰው የተሰቀለበት ስንት ወጣት የተኮላሸበት የተገደለበት የተሰቀለበት ብዙ ጥያቄዎች አሉ። ጥሩ የኦነግ ሸኔ በዚህ በድርድሩ ላይ ካነሳቸው ዋነኛው ነጥብ የጥምር መንግስት ሲቋቋም ሁሉን አቀፍ ጥምር መንግስት ሲቋቋም የሚል ነው። የብልጽግና መንግስት ደግሞ ይህን ነገር እንዳልተቀበለው የሚታወቅ ነው። የእናንተ ሀሳብ ምንድን ነው? ምናልባት እርስዎ ፓርቲያችሁ ከዚህ በፊትም የጥምር መንግስት እንዲቋቋም ወይም ሽግግር መንግስት እንዲቋቋም ፍላጎት አለው። ከዚህ አንጻር የኦነግ ሸኔ ያነሳው ነጥብ እንዴት መለከቱ? መጀመሪያ ኦነግ ሸኔ የሚባለውን ቋንቋ ብትተወኝ ጥሩ ነው። ከዘመዶች ጋር አታጣላ። የኦሮሞ ታጣቂዎች ናቸው። የኦሮሞ ነፃ አውጪ ግንባር ስም ያለው ላለፉት 50 ዓመታት በኦሮሞ ኦሮሚያ ላይ ስታገል የነበረ ድርጅት ነው። የነሱ የኦነግ ታጣቂዎች ናቸው። መንግስት ለምን ሸኔ እንደሚል ባይገባኝም እነሱም አሁን ሸኔ ማለትን ኦሮሞ አቋም ይመስለኛል። ስለዚህ በራሳቸው ስም መጥራቱ ጥሩ ነው። የኦሮሞ ነፃ አውጪ ኃይሎች ናቸው። የኦሮሞ ነፃ አውጪ ታጣቂዎች ናቸው። በዛ ደረጃ ብንጠራቸው ጥሩ ነው። መንግስትም ስለጀመረ በዛ መንገድ ብንሄድ ሰው በራሱ ስም ቢጠራ ይሻላል። አንተ ወዳልኮ ያንተን ጥያቄ ለመመለስ ለምን የጋራ ሽግግር መንግስት የጋራ መንግስት የአንድነት መንግስት ለምን እንደሚፈለግ ብዙ ሰዎች ሳይገባቸው ስልጣን ላይ ያሉት ኃይሎች ወይም ስልጣን ያለው ቡድን ጠዋትና ማታ ያቺ ስልጣን ይወሰድብኛል ብሎ ከዛ ጭንቀት ይኸው ሊጠይቁ ነው፣ ይኸው በምርጫ የተመረጠ መንግስት እንዲ ሊያደርጉ ነው ወደሚለው ከዛ ጭንቀት ያንን ያነሳል። በመጀመሪያ ደረጃ አሁን ለምሳሌ ያለፈው ምርጫ እንውሰድ፣ የድሮው እንትን ያለፈው ምርጫ ብንወስድ 50% የኢትዮጵያ አካባቢዎች እኮ ምርጫ አልነበረ። 50% አካባቢዎች ለምሳሌ ኦሮሚያ፣ ማነው የኦሮሚያ ከገዢው ፓርቲ ውጭ የተወዳደረ? ገዢው ፓርቲ እኮ ኦሮሚያ ላይ ከራሱ ጋር ተወዳድሮ ተመረጥኳል። ተወዳዳሪ ግን አልነበረም በኦሮሚያ ላይ። እንዳውም ወደ መንግስት የተጠጉት አንዳንድ ድርጅቶች እንኳን ኦሮሚያ ላይ እንዳይንቀሳቀሱ ነው የተደረገው። ኦሮሚያ እንግዲህ የህዝብ ስፋትና ብዛቱን ታውቃለህ። ከዛ ትግራይ መጀመሪያውኑ ጫወታ ውስጥ አልገባም፣ ምርጫ ውስጥ አልገባም። ስለዚህ ሶስቱን እንኳን ብትደምር ሌሎቹን ትተህ ከ50% በላይ
የኢትዮጵያ ህዝብ አለ ምርጫ ውስጥ አልገባ ማለባት አዲስ አበባ አካባቢ እና አማራ የሚባለው ክልል አካባቢ የተወሰነ ምርጫ የሚመስል ነገር ነበር ስለዚህ ይሄ ምርጫ እየተባለ ሶላ አምስት አመት ተመርጠናል የሚለው የኢትዮጵያ ህዝብ ለአምስት አመት መርጫለው ያለው መንግስት ሰላምና መረጋጋት እኮ መፍጠር አልቻለም አብዛኛው ኢትዮጵያ እኮ በቀውስ ሲታመስ ይኖር ነበር በቀውስ እየታመሰ እና ስለዚህ አንድም የህዝብ ጥያቄ መሰረታዊ ሶስት ጥያቄዎች አሉ መረሳት የለባቸው አንደኛው ዘላቂ ሰላምና መረጋጋት ላለፉት 50 አመታት አላገኘንም ኢትዮጵያ ህዝብ ያንን ይፈልጋል በሰላም ወጥቶ ሰርቶ ለመግባት ይፈልጋል ዘላቂ ሰላምና መረጋጋት ሁለተኛ ዲሞክራሲያዊ አስተዳደር መልካም አስተዳደር ፈረንጆች እንደሆነ ሰላም መፍጠር የሚችል ልማትና ብልጽግና ማምጣት የሚችል መንግስት ይፈልጋል ስለዚህ ያ ደግሞ በአለም ላይ ስካል አሁን አብዛኛው ዓለም እስከሚያውቁ ድረስ ምንድነው ዲሞክራሲያዊ አስተዳደር ያ ማለት በህዝብ የተመረጠ መንግስት ማለት ነው ከዛ ውጪ የለም ከዛ ውጪ ሰላምና መረጋጋትን ብልጽግናን ታመጣበት ማጂክ ፎርሙላ ነው። ሶስተኛ ደግሞ ለሁሉም ህዝብ ለአብዛኛው ህዝብ የሚሆን ልማትና ብልጽግና ማምጣት የሚችል ስርዓት መፍጠር ነው። እነዚህ ሶስቱም ነገሮች ላለፉት 50 አመታት መመለስ አልተቻለም። ኢትዮጵያ የተለያዩ ኢትዮጵያ መንግስታት አንድ ቀውሱ ሽግግራችንም ከአንድ ቀውስ ወደ ሌላ ቀውስ ከሌላ ቀውስ ወደ ሌላ ቀውስ ከሌላ ቀውስ ወደ ሌላ ቀውስ ስንሸጋገር ነው የሆነው እንጂ እነዚህ ሶስቱ መሰረታዊ የኢትዮጵያ ህዝቦች ጥያቄ መመለስ አልተቻለ። ለምን? ዋናው ጉዳይ ንጉሱም ይሁኑ ደርግም ይሁን ኢህአዴግም ይሁን ብልጽግና ፓርቲም ይሁን ፈተናውማ የታሪክ ፈተናው ማለፍ አልቻለ። የኢትዮጵያ ህዝብ መረጥኩት የኔ መንግስት ነው የኛ መንግስት ነው የምለው መፍጠር አለበት። ያው ነው ምንድነው በአንድ በኩል ምርጫ ቦርድ አለ በአንድ በኩል ተመንጃ አለ ያንን በሱ ምርጫ በለ በኢትዮጵያ ህዝቦች ላይ ቲያትር ተሰራና ያው ምርጫ ተላለ። ለትዝለኛል ከበረከት ጋር ስፋት ተከራከረ ነበር እና እንደናንተ እኮ ስንት ሺህ አይደለም አባሎቻችን እኛ 6 ሚሊዮን በላይ አባሎች አሉኝ አለ አሉን አለ እና ትንሽ ተሰማኝና በረከቴ 6 ሚሊዮን ምን ሚሊዮን የምትለን ተውና ሁለት ምርኩዞች አሉ አንዱ ምርጫ ቦርድ ሁለተኛ ጠመንጃ አለ ሁለቱ ምርኩዞችን አስቀምጥና ተወዳደር ሁለቱ ምርኩዞቻችሁን አስቀምጣችሁ ካሸነፋችሁ እናንተ 30 አመት 20 አመት ነው የምትጠይቁት እኔ በግሌ በመቶ አመት እንድትገዙ ይፈርምላችኋል ያልኩበት ጊዜ አለ። አሁን ደግሞ ብልጽግና ስንት ነው አለኝ የሚለው ወደ 12 በላይ ነው። የብዙ አፍሪካ እነ ጅቡቲ ኳት ሚሊዮን አካባቢ ናቸው። ብዙ አፍሪካ ሀገሮች 12 ሚሊዮን ህዝብ ያላቸው በጣም ጥቂት ነው። ብዙዎቹ ከዛ በታች። ስለዚህ ምንድን ነው ይህንን የኢትዮጵያ ተቋማት የሚባሉት ምርጫ ቦርድ ጨምሮ ሰራዊቱን ጨምሮ ፖሊሱን ጨምሮ ፌደራል የአካባቢ ፖሊስ ሚሊሺያ ብሮከሲ ሁሉም በኢትዮጵያ ውስጥ ያሉት ተቋማት ፍርድ ቤቱ እንኳን በአንድ ቡድን ቁጥጥር ስር ናቸው። አንድ ቡድን የሚያንቀሳቅሳቸው አንዳንዶች በእንትን ቋንቋ የሚጠቀሙት በአንድ ቡድን ሳምባ የሚተነፍሱ ተቋማት ናቸው። እነዚህ በሌሉበት የሚባለው ነፃና ፍትሃዊ ምርጫ በተአምር በኢትዮጵያ ምድር መምጣታችን። ስለዚህ ምንድነው አብዛኛው ኃይሎችን የሚያቅፍ መንግስት ፈጥረ ይሄ መንግስት ደግሞ እነዚህ የሚባሉትን ተቋማትም ተቻችሎ ለምሳሌ ለሀገር ብንነው ሰፕሬሽን ኦፍ ፓወርስ ይባላል። ህግ አውጪ አለ፣ ህግ አስፈጻሚ አለ፣ ምን አለ ምን አለ፣ ፍርድ ቤት እንትን፣ እነዚህ የተለያዩ ሚና አላቸው። ኢትዮጵያ ውስጥ የላቸው። ምርጫ ቦርድ ኮሚቴ ላቋቁም አለ ኮንግረሱ እስረኞችና በተለይ የኦነግ እስረኞችን የሚመለከት ኮሚቴ አቋቁማለሁ ከመንግስት ከኛ ከኮንግረሱና ከኦነግ ከሶስቱ በምርጫ ቦርድ የሚመራ ኮሚቴ። ምርጫ ቦርድ እንግዲህ የፖለቲካ ፓርቲዎች አስተዳዳሪ ጉዳይ አስፈጻሚ ምን ተብሎ ነው የሚገመተው አይደለም? እና በእነሱ የሚመራ
كوميدي تقوى منا برايو يقول في سنيو تشالو باي سيمي وريسي سما كان ديكا بفيت كذا تسرقوا ما نسرق يا تي نتوصلوا انت اوكي مرجع بورد كوي منجس تقوى من دنو كذا والا دمو يمنجس توقع يالبت سيهدو أزاجو تقولون يا لوت بوليسوتش، يا وريتين ده توصل وانا كم يلبس. ده إيه يا لين ده تمامين، مرتجع بوردين آمين، إيه نونكوا، نسرني وشيء تندالو. نزلنا في تاب في تابي مرتجع ممرازي كده نعم على ترى. يا نونكوا ما درك بام ما يشال بات، ثقوا ما تي يا ما درك ما يشال بات. نزيد سويت كمو فرد بيت سوست كذي لقواشوا، سوست كذي نزلنا تقولوا لقواش. الفا دامي علو مندو بوليس بوليس ما نو مياز فرد بيت خلاص زي بوليس بان دغروس هيك بلانيت بيبالو چاوتا كين نو ميو بان دي بودن كنغوسو زبن جمرو لالفو سبا امتات يتكايدو مرچاوچ نصان فتاويم آل نبرو كزي بلا مين ماسرجا سبا امت لسوست تولد نزانا فتاويم كيال نبرو لمندن نو مرچا اسفساميو ستا خلاص ين ميمي غداوي ملكا تشاتو تقوامات يعني لممرات اذا قمتها قمنا لا يدل قام تزلنيال بزو غزي ميتكمو يوسف ستالين ابابال نبر راشيا ديكتاتور نبر راشيا حزب من اللي نبر مثلا انانته تبرطالاچو انيا نقطرال انانته تبرطالاچو انيا نقطرال ايتوبيا مرچا هيو ترانته نبرو ببلسغنا زمان هيو سلازي كذا من يوتابت بنجس يتشاله ماجيك فورمولا قالو إنيا بارستان يقبلان، غني هي أشاك راتيو على ميلو كان دغنا واتا. إنيا ويجارا مانجستة منيفلقو، بتشوبي أمدير يديمو كشي مانجت مترق مجمر، دلدي مفتر مجمر. لازان، إلى من منجي يعني أكل با مانجستة توكل أسيب من أرجع تملو سلطان لدوز دبته ما رلا. من سلطان يزبنو، بناس أنا في تاوي يزب مرچا سلطان لاي ميوتا. يا دمو يا تسيون سكستان ميود منجست منو رالا إز كتشيغرم قاله كوي إنجليز واتا تقلع مستر ست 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 سامتي ما مسامتي كوي استاله كوي غادنيو توام بكات على تشالشيم سلوات ما يالا ما تشالو أنا أوكا إيه توب أوس تفتحه أو سينت توب أوس تفتحه كوب بتاع غراتين تاريخهم لا في تمستوى ذات بتالي لا في تمستوى ذات بتالي عند مليون بلاي كوسو يا بيوت يتفاق سنت بليون حبت يتفاق ما نم بتجيك بتجي سلازي هن يتجيك نالو جيو بارتي نزارنا في تاوي متجا ديمقراطية استرادر زلاكي سلامنا سلامنا مرداغات ما باتال شالا سلازي بناء علم يتشاغلت بات منجد ايه ديموكراسي يمبالو من يمبالو بامطا لازال مدرسه دمو لمملكات يالنا امارات كلهم يني نو يمل منجس اذا وسط عبد ليلان انكم لمطبق يمچلبت منجر قال تفطر بسكر عند جيجي بارت هو ابي يمستمتو بيمنامتو مرچال مرچاسي متا دمو تمنجو باند بكل مرچاس فزاوج بليلا بكل يسلفان ليلو اسفزي ميبالان ያው የተፈለገው ተመረጠ እንዴ ያ ቲያትር 70 አመት ቆየልበት ከንጉሱ ዘመን ጀምሮ በነገራችን ላይ ንጉሱንም አላዳ ነው እነዚህ አነጭ አውታዎች ደርግንም አላዳ ነው ገባ ከዛ በኋላ ደግሞ ያደግንም አላዳ ነው ተዋትንም ማለት አሁን ደግሞ ብልጽግናንም የሚያድኑ አይመስል በዚህ አይነት መንገድ የኢትዮጵያ ህዝብ መብትና ክብሩ ነጻነቱ መጠበቅ አለበት ሰላምና መረጋጋት ማግኘት አለበት نا بزاف جزء نا ما أم تعرفين مثلاً ده مو عالم يسلطان عالم يتمر رابط إنتني عالم بات من دونه يهنت ديمقراطية مبالو حزب يفلقوا ماريو تشون بس فلقوا تو يمي مرت بات يفلق كاسرات مفتر مو كذا وشي ما ليلا ما جي كله سكاندرس يلا من دام تزلنا تشرشنو مبالو منام ديمقراطية مانو ديموكراسي ما تفهم من قصة نوال فين قصوية تشالي من قصة اللي بالي منها يبا
لزينو قيت شالي نقر كالاتشو نياد نيانت بزون تنلن قل لهم سامتات ويمكن زاوالاي سيقوتت سينكوالال ينبارو ينم مسالتاو يتو بايز بوجي تياكي وج مملا سالتاتشو بيدن يوم ميزان دفو يعلم چراهوني السلام إنما ما تاتنا تروم يعلم چراهوني نال هند دنا دمو بلماتنا بسيبنا ويعلم چراهوني يا بوكو لمنينو إزبو تشاتيني منا بلاو يسوسي زمن تاريك الله تبي تبالا غا يا بو يتلمني كونو من مكو اي اهون دمو داوني دكال دي كاملدس غار بدي ما با ايكونوميك دي ياكي لايس سنچاكا چاكي نبرو نايمتا يمي بلاو ني اتا حزب مريوچو ني بلالي منو نايمتا بني اون كوسي غال اهون كزا يبلته تام سي غاتا يمي بلو نغروچ لداو لتراو زيغا لداو وسن كلل الفو كو بوزو سو نملس بقان 3 كيزي نو نا بلالني يالو عندي كيسي بلي لا باي دفار كو لا يا ناو اوكن تشغروچاچين قوتش بلن انديت مفچاو مندي سلا يا عندي بوليتيكا بودن ولت بوليتيكا بودن فلاغوت بيچا سايو انديت يهنن نشان سلازي يورمو نصاوچي تاطاقيوچ بميلو ناستكاكلونا سلازي بارتياچو يوفيكون يورمو فيدراليس كونغرس كاي يورمو نصاوچي تاطاقيوچ غار يارلاچو غنغنت مندنو ايتوبيا منغست راسو تنانت ينبرو ياديك منغست اهون يالو منغست يي بوليتيكا ميدارون يادبره واو ابالوچاچي سياسي بسياسادين مسيادر يتفا يديلالو زي هونين كمندرب كمنسقاي كمنكمنن جاكا هيدن دلاچين نمكرالو بلو ميدو عم سلازي زاب ابالوچاچين لمثاليه نيانطلو ايه سلاماوي منجد واواتا جاوتا واتا بلو يهدو بذات اللهچو ابالوچاچين እንዳሉ እናቃለን ግን ከኛ ጋር ግን መተላቸው ድርጅቱ በነፃና አፍሪካዊ ምርጫ ስልጣን ማያዝ በሰላማዊ ትግል ስልጣን ማያዝ የሚሎኒ ነው ሚያራምዶ ምን ግን ለአጥብቀ በተረጋጋሚ ካቶ መለስም ጋር የተከራከሩት ወደ ጫካ እየገፋችሁ ሰው ገባ መንግስት ወደ ጫካ እየገፋ እኛን ይከሳል እዚህ ያለው ሰው እኮ ትላልቅ ወደ ጫካ አውሬ አይደለም ጫካን የሚፈልገው ወደ ጫካ ሲገፋ ነው ሲብስበት እንዴት ነው የሚብስበት ደግሞ በግድ ይታያል ያላግባብ ከጉጪ ሰው ሲታሰር ከጉጪ ሰው ሲደበደብ ሲንደላታ ምንስም ጉዱ የባሰው ጉልበት ያለው ጫካ ይሄዳል ስለዚህ ብዙ አባሎቻችን መንግስትም ያቃል ጥሎ ነው ፓላባባ ለምሳሌ ነበሩ የኦሮሚያ የነበሩ ወይም የኦሮሚያ ምክር ቤት አባላት የነበሩ ጫካ የገቡ አሉ። ገባ ያደረገው ዋናው እንትኑ መንግስት መጠየቀ ካለበት መንግስት ያን ያደረገው ዳማ ተክላሚ ሰርቆ አንድ ጊዜ ያደግ ጊዜ እኮ በራሱን አላቅም ያደግ ጊዜው በግልጽ ቋንቋ አስቀምጠው አሸባሪዎች እኛ ነበርን ብሏል አሸባሪ ስለዚህ መንግስት ያሸበረ ወጣቱ ወደ ጫካ ከሰደደ ምንድነው የሚያደርገው? ግን አባሎቻችን ሲሰቃዩ ሲቸገሩ ሆርሲ ቢሳቸው ምን ሲሉ ጫካ ይገባሉ። ከዛ ውጪ እኛ ግን ትናንትም በሰላማዊ መንገድ ነው ምስን ተቀለለም አሁን በሰላማዊ መንገድ እንታገላለን ግን ሰው ለምን እንደሚሸፍት ለምን ጫካ እንደሚገባ ግን ዋናው መንስኤው መንግስት መሆኑ እናቃለን። ቸግሯቸው ተጋፍቶ ጫካ እንደገቡ ያው መንግስት አካላትም ያቃሉኛም ማቃለ ፈረጁ ማለም ያቃል እዚህ ጋር ጨምረው እንዲነግሩኝ የሚፈልገው ምንድነው እነዚህ የኦሮሞ ነጻ አውጪ ታጣቂ ኃይሎች እንደዚህ ያደረገ ለነጹሃን መገደል ለተሽከርካሪ ተላዩ መኪኖች መዘረፍ እና ተጠያቂው ራሱን የኦሮሞ ነጻ አውጪ ታጣቂዎች የሚለው ነው የሚል ነው እንግዲህ በብዛኛው በመንግስት ሚዲያም የሚደመጠው እናንተ ደግሞ በመግለጫችሁ ባለፈው ያወጣችሁ መግለጫ መንግስት እንደዚህ አይነት ጥቃቶችን እንደማያካሂድ በተለይ እናንተን አባላት ላይ ጥቃት እንደማያካሂድ ኦሮሚያ አካባቢ ህዝቡ ላይ ተዳይ ተጽኖች እንደሚፈጠር ነው እንዴት ነው ይሄን ነገር እስቲ እንዴት መልሶታል ደርሰው ይሄን
እነሱ ቢሆኑ በተረጋጋሚ የጠየቁት ጥያቄ አለ። እኛም በተረጋጋሚ የጠየቅነው ጥያቄ አለ። በነፃ አካል ይረጋገጥ ማን እንደፈጸመ ማን እንደፈጸመ ማን እንዳደረገ በነፃ አካል ይረጋገጥ የሚለው ለዚህ ነው። እነዚህ ሰዎች ኢትዮጵያ የኦሮሚያ ጫካዎች ውስጥ ዞረን የት እንደሚያድሩ ምን እንደሚሰሩ ምን እንደሚያደርጉ ለማወቅ ምን ለማድረግም ይቸግረናል። ግን አንዳንድ ማስረጃዎች አሉ። ማስረጃዎቹ ደግሞ የፓርላማ አባሉን አንጋሳም ቢጠይቅልኝ ይሻላል እኔን ከምትጠይቀኝ። ኦሮሚያ ውስጥ ማን ምን ያደርግ እንደነበረ ሰሞኑን በአንቱ ላይ በዩቲዩብ ነው በሚላይ የሚያወራቸው ነገሮች አሉ። ስለዚህ የመንግስት እጅ ከዛ ንጹህ ነው ብለን ሌላው ዝም ብሎ ኦነግድ ያደረገ የሚለው ክሱ ሳንገባ እነሱም ጠይቋል። እኛም በተረጋጋን ማንም ወንጀል የሰራ ማንም መጠየቅ አለበት። ግን በነፃ አካል መረጋገጥ አለበት። እሱ ነው የኛ መልስ። ደጋ በተረጋጋሚ ጠይቀናል። አሁንም ቢሆን በነፃ አካል ማን ምን እንዳደረገ ይረጋገጥ ይጣራ። ካስፈልገ የዓለም አቀፍ ማህበረሰቡን ጭምር ልኮ ያጣራ። አለበለዚያ ብዙ የምናውቃቸው ነገሮች ስላሉ ኦሮሚያ አካባቢ እየተደረጉ ያሉ ነገሮች ብዙ የሚያጠያይቁ፣ ኦሮሚያ አካባቢ የሚንቀሳቀሱ ኃይሎች እንዴት እንደተደራጁ ማን እንዳደራጃቸው ብዙ የሚያጠያይቁ ካሉ ስላሉ ዋናው ሁሉንም ማን ወንጀል ሰራ ማን አልሰራም የሚለውን የሚሻለው በነፃ አካል በተለይም ነፃና በሀቅ ነፃና ገለልተኛ የሆነ ዓለም አቀፍ ማህበረሰብ ማጣራቱ ይጠቅማል ለማንም። ለምሳሌ ኢትዮጵያ ሰብአዊ መብት ኮሚሽን የሚለው ልባቸው ወዴት እንደሆነ አላውቅም። ኦሮሚያ አካባቢ የሚደረጉ ነገሮች ላይ ብዙ እንትን ውስጥ አይገቡ ትኩረት አይሰጡም ብቻ ሳይሆን እንደውም በያዘ ምንድን ነው በቀደም ትናንት ነው በቀደም ስጠየቅ ነበር ፓርላማ ላይ ለምን ሁሉንም በኩልነት አትመለከቱም የሚለውን እና እነዚህ አይነት ተቋማት ገለልተኛ ሆኖ አልቻሉም። እነሱ ገለልተኛ ሆነው ለማረጋገጥ በሚችሉበት ደረጃ ቢኖሩ ኖሮ የሁሉ ፍርድ ቤቶች ለምሳሌ ያንን ማድረግ ቢችሉ ነፃ ሆነው የሁሉ ጥያቄ አይነሳም። ዋና ጉዳይ የኛ መልስ በነፃ ይደግማለሁ፣ በነፃ አካል ይረጋገጥ፣ በነፃ አካል ነፃ ገለልተኛ አካል ይጣራ። ማለትም የኦሮሞ ነፃ አውጪ ታጣቂዎች ናቸው ያካሄዱት ወይንስ የራሱ የኦሮሚያ ክልላዊ መንግስት ታጣቂዎች? ታጣቂዎቹም የማንኛውም የተሰራው ስራ ከህግ ውጭ የተሰሩ ስራዎች ይጣሩ። በዛን ጊዜ ነው አፊን ሞልቴ ይሄ ቡድን ይሄ አድርጓል ይሄ ቡድን ይሄ አድርጓል ብለህ መናገር የሚችለው በዛን ጊዜ ነው። እኛ ባለን እንትን ግን ብዙ ጥርጣሬ ብቻ ነው። እናንተ መልካም ምኞታችሁን ገልጻችኋል፣ እንግዲህ በተሳካ ሁኔታ እንዲፈጸም። ይሁን እንጂ አሁን የድርጅቱ ቃል አቀባይ ኦዳ ተርቢ ነው ማን የሚባሉት መንግስት ትንኮሳ እንዳካሄደባቸው ተናግረዋል። ይሄስ እንዴት ነው? ለምሳሌ ምዕራብ ሸዋ አካባቢ እኔ ማውቅ የተወለድኩበት አካባቢ ሁሉ ግጭቶች እንደነበሩ ይታወቃል። ስለዚህ አንዱ መንግስትን የሚያስጠረጥረው እንግዲህ ምናልባት እንግዲህ ጉልበት ላሳይና ላንበርክክ የሚለውን ሁለት በአንድ ፈረጆች ምንድን ነው ካሮት እንደ ዱላና አሞሌና ዱላ የሚባለው በአንድ በኩል ሰላም ይዤ መጥቻለሁ፣ በሌላ በኩል ደግሞ እምቢ ካላችሁ ዱላም አለኝ ጉልበት አለኝ ኃይል አለኝ ብሎ ያን ለማሳየት ነው። ግን ግጭቶች እንዳሉ ምዕራብ ሸዋ የተለኩበት አንዳንድ አካባቢዎች ነበሩ። የእሱን ኢንተርቪውን አልሰማሁም እንጂ እኔም የማውቀው ማለት የሰማሁት አለ። በፓርቲያችሁ ውስጥ ከፍተኛ አመራር የሆኑት አቶ በቀለ ገርባ እና ጀዋር መሐመድ ኢትዮጵያ ውስጥ ያሉ ውጭ ሀገር ነው የሚገኙት። እንዴት ነው በአሁኑ ሰዓት በፓርቲያችሁ ውስጥ ያላቸው ተሳትፎ? አክቲቭ ነው ወይንስ በምን አይነት ሁኔታ ነው ያለው? በተለይ ጀዋር መሐመድ እንዴት ነው በፓርቲያችሁ ውስጥ ያለው? አንዳንድ አባሎቻችን እንግዲህ በተለያዩ መንገዶች ባለው ግፊት የሚሆን በተለያየ የቤተሰብ ሆን አንዳንድ ችግሮች ከውጭ ያሉ እስር ቤት ያሉ ለምሳሌ ፍቃዱ የሚባል ነቀት የት ነገባ ለምሳሌ አናቅ የማዕከላዊ ኮሚቴ አባል ነው። ቆይቷል እንደ ከስድስት ወር ከሰባት ወር በፊት ተጠልፎ ተወስዷል።
يموتي نور من أكون الأول زي ما هبتام بالا هوني من زمان نكبت كوابي ما كلامي كوني كي أبالي نكبت يتم بالي أنا كم دي يتبالي أبالي تشاكي نم من قسط برد فيت سبسوال تكافلوا سلازي بدن باتش مسرات 50 plus in Lamsava, Lamsa, Sidamari, you know, Scarlet Dress, Savamakan, Chalan, Aguam, Zinichalan, the Digitachin, Mulu, and Triata, Governor Bachim, certain. Okay, certain all. But allow you, Kratuch, Kabita service car, Mangisviti Yala Bacho, Avalu Chachina. Yakasip Savali ask for that church. Professor Marara Erson Minalbat and Doka Makasan Kafwat Nagarochust, Balafus Sostamatat, Jor Mohammed with a party at Chumagwatno, or so betip a political host, Gulu Hashara, Yetona, but I'm Telecto Dajinati and a Borut Sound and a Borita Wakal, Batalejim Koromo, Bera Savuch, Balut, Berunda Amaruchim, Diruchum Bera Savuch, Uninji is infinite in Astasas Amet Tawalit Bemil, Buzuna Cafetai Carabobot. جوار النانتا بارتيوس كعبا وحالانو، نديت نو، يار سون أستاسب كأيرو تال يميل نو دوم. إني كده مكوسو لما ملص مكبا. جوجا بلوتي كاوست ما نو بودا، ما نو سينفانيا. سون كار كعكت كوالانو رزي ميت بدا. راسو سينفانيا أنت إني ملصو سينفانيا كاله. أنا إسكام ما أقول رزي لما سألهم جوارين بس سينفانيا كده ميت كاسو سوتش، أبرونا بدو. كذا أورمو فرستالي من على بلو. Lelaka, Drust Kakabuno, Tinuno. One of your Maseratawi, Drigitach, Masperalta Cayere. Now, Drigitach in Mizari has decided about the material with type. Now, the whole Latin in the Tun Democratic Ethiopia, the Fetter, Hakanya Pilavis Rati Fetter, Hakanya Democracy was rather Fetter. Maseratawi Yaku Chachin, eh, Natu. Gaba, only him, Altra. Only, very Maltra. Okay. هنا ندمو بسلامة وينا بسلامة ويتقل بنزعلنا في تاوي مرجع إن يساك يمل يزين نيوتان يعني نبقى الله لولا ما تكلم سلف الله قولي ونشل نم بزام كنات دري يدري كتاجين أقوام فتسمو على تلوته هنا لا نكاد تقولي فلك يدري جداتي مسمار تناتين ديمقراطية توبيانو زاريم ديمقراطية توبيانو تناتين مكانيا فدرالا ويسراتي فترنو زاريم مكانيا فدرالي فدرالا ويسراتي فترنو نتلا وتر من هذا يا تلو كتشكرين دا نالكو مدي عون ساتا كوابي هنا بقول شو تأكلت كوس بزو كده من دالكو درجة ما دابي يتفتر نزاد درجة ما دابي شو مثال ودا سوستا كلو عرطة ما تيونا كتلاي Dah mandang lucu, gua dengar macam tu. Awak satu setiap boleh je mandang. Rumah awak ni bagus mandang. Ini anak kalau tahu dia belajar dah luna, gafubat, telai. Saat kerja awal asin tu betul tak kafal ni. Biasa kami sedih sebab tak kafal. Biasa. Darjah mendaya baru ini ada. Nasib tu, awak anda lupa tu nanti tak ikutnya. Mereka cacing mana. Hai, berawal ke skipat terus, lalu nanti entar bulan sekitar begini nak aku. Berawal ke skip ni tak terus. Lalu mungkin no, nasi daraja mada berju lagi jauh ke depan dah kunjung. Kalau tak tak kami itu ambuloh. Masalah tahu Yohanu, ye cukup pas buat abro ye manori. Tak cakap lu abro ye manori. Nazana abro cemina aku jaloi gawat. Allah salah, kasih barat tak ikhwan lah. Yoromo mengis arat kilo al level, yoromo mengis arat kilo al level, itu kasih sini lah. Aun, yoromo badro baro plan bermin, betul bermin kata lebih bagus, bermin jawab jawab lagi. Yoromo mengis arat kilo al level, minat minat ada. Cikgu ko, minat kita sama minat. Kapa? Well, yo rasu. Rasu mengistim, yani diktator uno, rasu nasibitul diader bisa. Kini yezi hisbi mengistino, emilo. Dalam ini ada kenyan timu. Apa? Ada kenyan timu lah. Lah, ini kalau le, ini nada galah. Lah, emilo tu mengist. Yaitu shale diga fundi agen, ya padrak. Lama kas kas kalau ni, masa kemana ni mai tak?
نسون ما يتكلم لا بنالبات يا مانجست نتالالن ايه مانجست مولد على بس لا منو تداوم لما لزي مانجست تشعل كزي يتشعل دقاف عوقم على عوقم الناس كزي يتشعل دقاف سوكو سمدا لانجيزي وتدرو تشو دبيتا مانجسيدو يا برايو يا سبتا يا مامن كيروكو ليوراتشو نو لا يرموز من مصر عن دياتر يرموز من ابو دياتر تصاصر من بلالا من الانجليزيات كما كاسكاسو تيكو من لمن دزان دلوالا من دينيانا تو فرجاوج تاج مالتا فاوج ايتاكون مانن ميتاكون سلازي درجيتاكين منن political program which might teach lalem lamadra teach lalem no snatcho sanoj ya ያቺ መስፈር አለከ ገባ ላዛቸው በተላየ መንገድ ይለቀቁ ወይም እንት ነው ነው ለምሳሌ አሁን የትግራይ ጦርነት ላይ ግፋ በለው ሲሉ የነበሩ አንዳንዶቹ ገዛ አይነት ሲደግፉ የነበሩ ምን አርገ እንደገበ ዋትል ከማንም በላይ ድርጅታችን ከፍሎበታል ታሰረን ይበታል ያቂማችን ታግለናል ግን በህዝብ ላይ በሰሜን ላይ يتعود يطورنا بعيد يوم ميزان ترفعنا نبرو بسلام مفتاتي ولا تقوي هذا اللي يوشنا شو تدري بسلام مفتاتي متشو تيم يقولوا الكيتنا يقولوا توسط يتعبونا إن زي أنا توشوا أسفل لكم أي تكم سلام لمسالة عندنا توشوا شو كسوم بس يجون ترى كيف تنا شو نزيونه منا لو أنت مثل شو إنيا سبسابو تشاتشي لايم لايم نيم انترف لما سالي لما استد كاكوم كويتشان وكارو من لما تكام كاسمو انتو كولو بزوج زين من ناقرو من زوج فرنجوش دالو غو في ديفي بلوكان يدون كورو تشوي يدون كورو يراسون ما يوراون جي شو ان انو يلا يراسون يورا لا يانيو يلا يراسون يورا اسمو انو لا يلاون اسمو ያንን የፖለቲካ እንትን የፈጠሩ ኃይሎች ይጠየቁ ለኛ አክራሪነት ይብለን ዋና ጉዳይ ግን የዛሬ 78 ዓመት በፊት የቡዳ ፖለቲካ አለ ኢትዮጵያ ውስጥ ብዬ ከሃፓና ከመሽን ዘመን ከነበረኝም ልምድና ሁኔታ ተነስቼ ይሄ ፖለቲካችን የምንመራበትና የምንጠቀማቸው እንትኖች አስቸጋሪ ሀገሪቷና ህዝቦቿን አስቸጋሪ ሁኔታዎች ሊከቱ ይችላሉ አይታቀሙም ብዬ ከተናገር ቆይቷል እኔ ያሩ መንግስት ስልጣን ላይ ከወጣ በኋላ አውሮፓ ሄጄ አይ እናንተ ጠቅላይ ሚኒስትሩን የማትወዱት እኮ እሱ ኢትዮጵያ ስለምን ነው ኢትዮጵያን ስለምደግፍ ነው እንዲህ ስለሆነ ነው ብሎ እንደውም አንዳንዶቹ ነብያችን ለምን ነካችሁ ብሎ እኛን ቢከሱ ነበር አሁን ደግሞ ነዛው ተመልሶ ጭራቅ ኢትዮጵያን እየገዛ ነው ብሎ ደግሞ የሚሰብኩ አሉ። ምን ታደርጋለህ? ችግራችን እሱ ነው። ሰው የራሱ አቅ ችግሩ እሱ ሌላው ማክሰስ እንጂ ቡዳ ፖለቲካ ሰው ቡዳ ተራቱ እኮ መሰለኝ። አንድ ደህና ሰው ቡዳ ለሆነ ሰው የቡዶች መንደር ሄድና ቡዳው ነው ራሱን ይጠይቃል። ቡዶች እዚህ አካባቢ አሉ ይባላል። ማን ነው ቡዳ ብሎ ቡዳውን ይጠይቃል። ቡዳው ምን ይበል? እኔ ነኝ ይበል? ወይስ ምን ይበል? ሲያግሮ አይ እኛ ዛማዶ አሉትን እንላለን እነሱ ደግሞ እኛ እንሉናል። ነገርየው እንደዛ ነው። እና ናም ኢትዮጵያ ውስጥ ቡዳ ፖለቲከኞች ስለበዙ እኛ አጎል ስም ሰጥተናል ፖለቲካ ፕሮግራማችን ሱሮ ሚዳኛ እና ላለፉት 27 ዓመታት መሰረታዊ በሆነ ያገሪቹ ፖለቲካ ጥያቄዎች ላይ ምንም ለውጥ አላደረም። ጥሩ የኦሮሞ መንግስት ስላሉት ነው ያ ባብዛኛው የኦሮሞ መንግስት ስልጣን ላይ እንዳለ ነው የተነገረ ያለው። ይህ መንግስት የኦሮሞን ህዝብ መጥቀም እንቅስቃሴ ወይም ዝንባሌ እንዳለው ነው ተያይዞ የሚነሳው። ምናልባት የኦሮሞ ህዝብ በዚህ መንግስት ተጠቃሚ አልሆነም ብለን ወይም እንዴት ነው እናንተ እይታ? ነው ካድሬው ተጠቅሟል የኦሮሞ ህዝብ አልተጠቀመም። አዎ በየትኛው ሚዛን ነው ሰጠው? ላለፉት አምስት ዓመታት በየትኛውም ሚዛን እንትን ብለህ አስጠናና አጥና ከአማራ አካባቢ ምን ነው አካባቢ ይልቅ
يبلتي تقول تومتي تكايد بس مشكل كل يوم تايور مي اكبر بيدين يوم كادرو بلسغوال يورمو كادري يورمو كادري بيچاسا وني بلسغنا كادري ميبالو اسكا غوندر غوجيم اسكمين بلسغوال يا كادريو كادريو مكزس يكباچو تي بوسكو يالو كادريو تشسترادو تي بوس يالو يا كادريو تشسترادو كادريو بلسكو بتال سونا اسرو بتال انغالاتو بتال فلغو انت فلغو تناتكو بزا سم مكزسو تو بلسغنا براسو سمي كاسس دبا ايهنن منغست يرومو منغست نو بولو قدم اندالكوني با تانك با ايروبلان با درون بمن የገበሬ ቤቶች እኮ ምራፍ ሸዋ ምን ሄደቆል ታይችላል ብዙ የገበሬ ቤቶች ተቃጥሏል ገበሬ የገበሬ የኦሮሞ ቤቶች የሚፈርሳሉ አሁን አብዛኛው የሚፈርሳ የፈረሱ ያሉት ያማሮች ቤት ነው ነው ማርቷል ቃሽ ሲዞሬ እንትን በል ዝግዙ ቤቶች ፈርሷል የኦሮሞ ተወላጆች ሁሉም ፈርሷል ተነግሮኛል ማለት ዋና ጉዳይ ካድሬው ምን ይፈልጋል ማለት የሚሸጥ ማለት ይፈልጋል جاوزو انجي مفلاقل كمتا اند اورومو تفناقلي كبا انا يعني انا نچو ملوت تدمالكو قال برتو القاشي ما سلتا غبا زي اگر كذا بالا ترنيا نو مندين اينتن كون ياو انا نچو بالا سلطان قطرا قطراچو كون استاسيك سوتن كيدو نقصان سلاسي مكوبزا درجة كونت نسوب درجة كونت نقصوم رموناتو بزوبالستانو شاتو جنرال شاتو رموندو يونو تاوكا بدل يدر جنرال شوسات كان جنرال مارين نقصا جنرال غاسا جيما نمر غاسا لليسا جنرال غاسا جنرال تسفايا قبل كده عملو شاكو زدت نبالي مانغسوالا مارمز مدين ግማሽ ወሙ ገው ምንዲያለ ነገሮች ያይ ፖለቲካ ስርዓቱን ቢከሱ ነሱ ቢጠቅማቸዋል ስርዓቱን ለመለወጥ ይጠቅማቸዋል እንደውም እኔ እኮ የበለጠ እንደራለ ለምሉት ስርዓት መንግስት ድጋፍ ማሰባሰባ ከካይታቸው ወሃውኖ የኦሮሞ ህዝብ በተራኛ ነው የኦሮሞ ህዝብ መንግስት ነው ይላል ኦሮሞ እንዴት ካንተ ጋር ይሰለፈ አነሰም በዛም እኮ አትሊስት ወደ 50 ሚሊዮን በላይ ኦሮሞ ዚያገር ኦሮሞ ህዝብ ዚያገር አለ ይባላል። ይሄን እኮ በአንድ ቃል ወደ ሌላ መደብኩ ወይ ወደ የመንግስት ለመንግስት ድጋፍ ሊሰጥ ከሰከስኩ እኮ በራሲ ነው በራሲ ለራሳቸው ማይጠቅማቸው እኮ ነው እኔ ለኢንዲያን ፕሮፓጋንዳ ለራሳቸው አይጠቅማቸው ይሄ መንግስት ራሱን ቻለ የካድሬዎች አስተዳደር ነው ካድሬዎቹ ለሰሩት ወንጀል ለሰሩት ጥፋት መጠየቅ ያለባቸው እነሱ ናቸው ይሄንን ትቶ ድሮ እኮ ደና ነበር ነው በንጉሱ ዘመን እኮ የበር ጭኮና የሚንለው እኮ ነዋለኝ መኮንን ወን ሲጽፎ የነበረው እኮ የጎጀም ገበሬ የጎንደር ገበሬ ወሎ ገበሬ አይደለም እኮ ነዋለኝ መኮንን እኮ የወሎ ገበሬ ልጅ ነው እንትን አይደል የመጨቆን አቂም የሚለው አቂም ፍላጎቱን እንኳን ቢኖር አቂም የለው ተንከሳቀሱ ሄዶን ግን በዛ ህዝብ ሲም ተንከሳቀሶ መሬት የወሰደ የቀማ ያፈነቀለ የገዛ የጨቆነ አለ ደባ እሱ ነው ሲንከሰ ነበረው ይበር ጨቆና ምን ነው ደዛ ነው እንጂ ገበሬውን አርሶ አደሩ ምን ጨቋኝ ነው ብለ እንት ያልበት ይተናል ነፍተኛ ራሱ እኮ ለምን ቋንቋ ተለውጦብን እዚ ካማራ አካባቢ ተወለደ ብለው እኔ ነፍተኛ ነኝ የሚለውን አዲስ ቋንቋ አመጡ። አንዳንድም ደግሞ ፖለቲካ ብዙ እንትን ያልገባቸው የተለያዩ ኢትዮጵያ ብሔረሰቦችም ነፍተኛ የሚለው ወደ አማራው የመግፋት ከሁለቱም የመግፋቱ ነፍተኛ የሚለው ወደ አማራ ሄደ። አለበለዚያ አይደለም ለነገሩ ገባ ይሄ በግልጽ ቋንቋ ድሮ እኮ በኢትዮጵያ ታሪክ ንግግናቄ የተሻለ የጋራ ቋንቋ ነበር አንድነት ነበር በጋራ መሬት ለራሹ ብለናል በጋራ የብሔረሰቦች ኩነት ብለናል ደግሞ ለምሳሌ አሁን እኔ ነበርኩበት የሜሶን የመጀመሪያው ሊቀመንበር የመንዝ ሰው ዶክተር ወርቆ ፈረደ የሚባል ነው
سبعين شو هذا ما زيونه ورقة فردة مبالغ يوم بزمنو تمارين مبالغ إقonomics بمن PhDنا بروسه هلا تانية عليه في دانو ومال سوس تانية دمو دكتور كبري من بيشان مبالغ يهلا صو إننا نقدر يقوى زين نحن نعمل ننتمي نتاوكوت ناتي إن بزاد رجانو تقولون سكة فاينة ويا سوشياليزم منهم ترى ثان كم تابوالا قام مجسمه كومي تلعبت كاتلو نعيلي كون اندي انا فولشيوني مايون جاو توست بيتنكا كوتو بلسجنا مجست اوالوشو كاسومالي سكا تيغرا سكا تيغرا وكان بزاتلو سكا كوتو سكا نزي تيغرو بزامان غربي عود ونزوم تيغر يتشالي وتيتي عمتان يرموز بم يعني من قصة نقوله أقول تقصدي سايجا با دايجا با إذا كم أشوار نسوم ولا شيء نمتكم سرعتنو ما تقال على بني فلوت كسرعتنو يا من قصة بأمارة كلل كار بتلاقي كذي كفانو كار بيعلو قتشتنو تتكلم فتو بستو مقلش أجار تكتلو من يا من قصة ما كلك هاي لنا يا فانو تتكوش ورنت لين ده هنو توقع أنت ليش رجبي على المسلم ولو ملوجن وده سلام يمتوا مسلمين. عندك هيوت بأمارك اللي على لون قيتشت. إيه يقفابلو بالسياسة لا عندنا المفترض شو. يقفابلو بالسياسة. وتدوين. بمرير درجة سايون. هون إيزاون إيه تلاتة له. نسوم من النادر جميلو درجة. أقول يهونة عندنا المفترض شو. جبا. يا جا هو داسيارك. مدينو ميكا. apa anda na tefatu bawaan nanti ni, dalam malu tefatu bawaan nanti, ye gifah belo politika makcik telu, ini naskah tu, apa, fano mensum nanti nampar, ya marali yuhail ini terdakwa minin tu nampar kamu bisca, masih betul lagi tu nampar minin minin malah tu, selesai tu. Ya, mai tama manu guadanya macam. Bayun zima malam. Ah, nazaran tu nen na, cawa tahu setukup. Ya, cawa tahu sialik. Sim, tama le so mina gay. Malah cium ni mila, apa? Warna untuk ni kalau malah cium ni no sultan wan. Apa? Jadi sultan ni efara wa liluai minun fano. Nasultan ni biasa ganja liluai. Orang makfat terus setukup. Macam barang orang malah tu, cawat tau, thamat tu, no, ni tu cawat tu cawat hari ni, ni entah siapa. Agul yang one, bohone highlight, masa masa macam fataru, heli kani ni balu demo, kasamina Amerika, kemin kemin matto, watak darlip silap so, dinar go, mana bulu, ni fano ni, ni nama tu ni bulu, kemin tu bisticar, bulu cawat tau bisticar ba, simbol lah sokin minum bilu, apa, ya ini fataru untuk ni masing. Enjib, awal ni lagi awal ni baru la misalnya, baiknya makan dia belum susah tak kelu cairan. Abah mah kalakas, baik gua bangkit sungai lah pun nak. Mak kalakai lah le federal. Mereka banyak polis ni lah lo. Mereka banyak polis, milisya mana milial kentut lah. Enyau, hari ke mubalu parti lah rasu ya fatero, tak kuamno. Kerja awal ada mu, yang dah duduk ni lah, ini naik tu. Politika unda rasa tuan tuan lama tak kembali, tetapi kamu ber, awalnya ya cik refat terbaca masalah, awal demo, maaf rasul tak mal, wade beliau, misalnya Sudan dah lah, Sudan ni kod, liu hai luka, awalnya makalah kasar, serai tu ni, dah ye makfati ye macam gulbet alih ni belok, kartu muz kata mahu tu ko, abjanya kartu mizo ko ni. Warga, banyak kawan-kawan lagi yang lebih baru.
فتمو دراشي ليو تاتاكي انا اون لا بوليتيكا سيغات عندو لاي غاو سيغات سيون ان لا بوليتا سلطان سيغات سيون ود انت مستقر نا مجمرا نبر يتبلاشو اون بيون سلاماوي بهوني منجد بترغاغا نا باسكاني منجد بفتو طرو ليلو بن تقلامي سرو ورزلطان سيمطو ينبراچو قبولنتنا اون يالوبت نيتا بتام سفي ليونت يالو نو بارتاچو فيكون انديت هايوال معناتم مجمرا ينبر قبولنت اون يالو دمو بتس بتقلامي سرو متتمامن ماطات كازغو يترفو طلاچا معنات تشالال ازلال ياري ارات تمتكبنا كتاو مستيرو غار يتكراكنبت اه كان ታይቶይ ነበር በተገፋበት መንገድ ሁለት ነገሮች በደንብ ያስቀምጨ ነበር አንደኛው ዎክ ዩር ቶክ የምትናገረው ስራ ላይ ካላዋል ነገ ይቸግራል ዎክ ዩር ቶክ የሚል ቋንቋ ተነግሮ ከዛ በላይ ደግሞ አንተ ነብይ የሚለውን ብቻ ሳይሆን ባንተ ላይ ጥምጣሬ ያላቸውንም ለማስተናገድ ሞክሩ የምል ሁለት መልእክቶች ግልጽ የሆኑ ነው እንጂ ያስተላልፈው ከዛ ነብያችን ነው የሚለው በተለይ ወስበራው ጎልቶ ወጣ ማለት ያዘ ማለት እኔ ጀርመን እየሰ ሁለት ነው ስንት ስብሰባ ተበት ነው ተጠርቶ ምክንያቱም እናንተ ጠቅላይ ሚኒስትሩን የምትጠሉት የኢትዮጵያ አንድነት ስለሚደግፍ ነው ኢትዮጵያዊ ሶስ ኢትዮጵያዊ ስለሆነ ነው በሚለው ማለት ድሮ ኢትዮጵያዊ የሚለው ሲያስተናግደ ነው ነው የተራው የተራው ስብሰባ አባላሽ ተብሏል እዛ ነው ችግሩ እኔ ሊመጣ የሚችል በዛ ደረጃ በነበረችኝ የበንት ወጣት ልጅ ይ አደገኛ እንት መሆኑን የዛሬ አላተመው እንደዛ አይነት መከተሉ ይቸግራል ቢያንስ ቢያንስ ባላሽን ተበቅ ቢያንስ ቢያንስ የምትናገራቸው ነገሮች ስራ ላይ ላይ ነው ወክ ወክ ዩር ቶክ ነው ነው እንግሊዘኛውን ተጠቅመ የምትናገረው ስለ አላህ ወልክ ይቸግራል ዋላ እንደገና ደግሞ ነብይ ምሉህም ብቻ ሳይሆን የሚነቆሉ ላይ ጥርጣሬ ያላቸውንም አስተናግድ በሚል ላይ ባይም ምሉን ቋንቋ መጠቀም ትዝለኝ እንዴ ካለምድም ቢሆን ነው ያቃ መንግስቱ አለማራም ግን ቪቫ መንግስቱ ብለን ከዛ በኋላ ምን እንደሆነ ያቃ شو تنش انتمو بقى شو كان درجن تروح ليت عليه تاغاي نو مندنو نام نامنا براساتين تن بيبا منجستو يبا منجستو ملشو كانيا بلا يالوتين اچداچو كاني بلا يالو يميلا يميلاچون يپوليتيكا انتن ما نا يا ياسي بالو تامورال وكتاللاچو منالاچو بغو የእሱ የተማረው ነው ሶሻሊዝም ኤቢሲ አሁን ጀምሮ ያስተማረው ሃሌቪዳን ጀምሮ ፈጃጭ ስለዚህ እነሱ ይተካሉ ብሎ እንትናልና እንደዚህ አይነት ግጃዊ በግጃዊ እንትን ወይታ እንትማድረጉ እሱ ነው እሱንም ጠቅላይ ሚኒስትሩ ምናልባት መንገድ ያስተካክላል አንድ ሹሙንም ሊጠቀስ የማልፈልገው ድሮ ጓደኛዬ ሚኒስትሩ ነው ሰዋለና ነገርኩ የሚሰኖች ሲተታስራ ለጋግም እኔ እሱንም እስከታጥራ ስልጣን ያዘው መንግስም ብለ ተጠግቴ ግፋባ ለውካልኮ ወጨረሻለ አንተንም መልሶ ሊገፋ ይችላል ያንስ እንትባል ችግሩ የጠቅላይ ሚኒስትሩን ብቻ ሳይሆን ግፋባ ለው ፖለቲካ ይዞ የተጠጉት ኃይሎች አገር ውስጥ ውጪ እኔ ጠቅላይ ሚኒስትሩን ገደል እንዳይከቱት ብዬ ሁለት ሶስት ጊዜ ከዛ በላይ ተናግሬያለሁ እነሱም የራሳቸው ነው ሰማጆ አጥቋል ወልግ ጠቅላይ ሚኒስትሩም ዋ ከኛ ምክር ልክ ያው ሌሎቹን እንትን ተቀበለው ስለዚህኛ ከመጀመሪያው ቀን ጀምሮ በጥንቃቄ ያየ ትራግን ነታች ምናችን ትራችን በጥንቃቄ ነው እንትን ያደረግነው ጥሩ የመጨረሻ ጥያቄ እናርገውና ኦፌኮን የወደፊቷን ኢትዮጵያ ምን አይነት እንድትሆን ነው ያለው ራይ አዎ ዘረ ዘረ ኢትዮጵያ ሆና የምትከተል ከሆነ መጀመሪያ ቅድም ያልኩት ሶስት መሰረታዊ ነገሮችን መፍታት መቻል አለበት
በሰማይም በምድር ነዛን ካልፈታች ይተማደስ አብሮ መዝለቁ ማይቻል አንድ ኢትዮጵያዊ ነው ማለት ነው። ሶስት ነገሮች ምንናቸው? አንደኛው ላለፉት 50 አመታት መፍታት ያልተሳካልኝ ወይም እኔ ብዙ ጊዜ የታሪክ ፈተናዎች እንላቸው ሶስቱ ነገሮች ምንናቸው? አንደኛው ዘላቂ ሰላምና መረጋጋት ማምጣት መቻላል። እሱ እንዴት ይመጣል? ቀድም ለመግለጽ ሞክራለሁ። ዘላቂ ሰላምና መረጋጋት። ሁለተኛ ደግሞ ዓለም የተሻለ ለውጥ ያመጣችበት ብልጽግናና እድገት ደረጃ ከፍ ኢትዮጵያ መንግስት ካድሬዎች ደጋግሞ እንደምን ከፍታ ላይ ይደረሰችው በዲሞክራሲያዊ አስተዳደር አንዳንዶቹ እንደ ቻይና በራሳቸው ሶሻሊስት ዲሞክራሲ ያለው በራሳቸው መንገድ ግን አብዛኛው ዓለም በዲሞክራሲያዊ አስተዳደር ኢትዮጵያ ውስጥ ሀቀኛ ዲሞክራሲያዊ አስተዳደር ሀቀኛ ፌደራላዊ አስተዳደር ሀቀኛ እኩልነት ላይ የተመሰረተ ፌደራላዊ አስተዳደር መምጣት አለበት። ሌላ ምንም ማጂክ ፎርሙላ የለም። ሌላ እኮ ተመከረ ነው። ብዙ መከረው፣ ደርግ መከረው፣ ኢህአዴግ መከረው፣ ብልጽግናም እየመከረው እየተሳካ አይደለም። ሶስተኛ ደግሞ ትርጉም ያለው ልማትና ብልጽግና ካድሬዎች ፎቅ የሚሰሩበት ብራም እንትን ሰማይ የሚደርሱበት ብቻ ሳይሆን ተራው ዜጋም ዳቦ በልቶ ዳቦ በልቶ የሚያሳድር ፖለቲካ ስርዓት መፈጠር አለበት። ተስፋ የሚሰጥ ፖለቲካ ስርዓት መፈጠር አለበት። ወጣቶቻችን እኮ በሱዳን በራ፣ በሊቢያ በራ፣ ከዛ የተረፉት ደግሞ ሜዲተራኒያን ባህር እኮ የበረሃ የባህር የምንስሳ የሆኑ የመን እንገባለን ብሎ እኮ በራሷ የፈረሰች ሀገር የትን ቀይ ባህር የምን እንዲህ ቋንስ ባህር ምንድን ነው ሲሳየው ደቡብ አፍሪካ እንሄዳለን ብሎ በጅብ የዚህ ሞዛምቢክ የምን የእንትን ጫካ ውስጥ እኮ የጅብ ሲሳየው ምንድን ነው በሀገራቸው ላይ ተስፋ አጡ። እደግማለሁ፣ በሀገራቸው ላይ ተስፋ አጡ። ይህንን ተስፋ ለመስጠት የሚችል አብዛኛው ኢትዮጵያዊ ዞሮ ዞሮ ማንም መንግስት መቶ በመቶ ድጋፍ የለውም። አብዛኛው ኢትዮጵያዊ የኔ ነው የሚለው መንግስት መፍጠር መቻል አለበት። እነዚህ ሶስቱ ካልተሳኩልን ኢትዮጵያ የምትባለው ሀገርም እንደ ሀገር መቀጠሏ ነው ይጠራጠራል። የኔ መልስ እሱ ሶስቱ የታሪክ ፈተናዎቻችን ማለፍ መቻል አለበት። እሱን ደግሞ ማለፍ የምንችለው በሰከነ አእምሮ ሀቀኛ ዲሞክራሲያዊ ትግል ውስጥ ከገባንና ከዚህ ግፋ በለው ፖለቲካም ከምንም ፖለቲካ ወጥተን ሀገራችን እንዴት እንለውጣት፣ እንዴት እናሻግራት፣ እንዴት ከዓለም ጋር እናስተካክላት በሚለው ላይ ቁጭ ብሎ መደራደር፣ ያሉንን መሰረታዊ ፖለቲካ ጥያቄዎች ወደ ጠረጴዛ በማምጣት በመነጋገር በመደራደር መጨረሻ ሊል የሚፈልገው ኢትዮጵያ ከመገዳደር ፖለቲካ መውጣት አለ። የኢትዮጵያ ሕዝብ ከመገዳደር ፖለቲካ ወጥቶ ወደ መደራደር ፖለቲካ መግባት አለ። ይህም ደግሞ የገዢ ፓርቲ በዋናነት የገዢ ፓርቲ አላት ከመገዳደር ፖለቲካ ሀገሪቷን ህዝቦቿን ለማውጣት በሀቅ ለማውጣት የለበጣም ዲስኩርስ ሳይሆን በሀቅ ለማውጣት መዘጋጀት አለበት። ከአጥፍቶ መጥፋት ፖለቲካ ለማውጣት መዘጋጀት አለበት። ይህንን ነው አደራ ብዬ የማስተላለፍላቸው ጥሪ የማደርግላቸው የገዢ ፓርቲ ኃላፊዎችንም ጭምር ማለት ነው። በጣም አመሰግናለሁ ፕሮፌሰር መራራ ጉዲና፣ ላነሳዋቸው ጥያቄዎች ሰፊ ማብራሪያ ሰጥተውኛል። አመሰግናለሁ። ውድ የኛ ቲቪ ተከታዮቻችን በነበረን ቆይታም እንደተደሰታችሁ ተስፋ አደርጋለሁ። ፕሮግራሙን ያዘጋጀሁላችሁ ጥላሁን አክሊሉ ነኝ። መልካም ቀን ነው።